ሰላም እንደምን አላችሁ የተወደዳችሁና የተከበራችሁ ቻናል ተከታታዮች ይህ የ11ኛ ክፍል ሂስትሪ ዩኒት 3 people states and historical processes in Ethiopia and the horn to the end of the 13th century የሚለው ዩኒት ላይ ነው የምንገኘው ማለት ነው። ዛሬ በዚህ ቪዲዮ የዩኒቱን የመጨረሻ ክፍል ነው የምናየው። በርካታ አጫጭር ቶፒኮች ይኖሩናል። እዚህ ጋር እንግዲህ the Sultanate of Shewa የሚል ነገር አለን። ከታች ዛጉዌ ዳይናስቲ አለን። እንዲሁም ደግሞ ከዛጉዌ ዳይናስቲ ቀጥሎ ደግሞ የምናገኘው ሌላኛው ቶፒክ the kingdom of Damot የሚል ይኖረናል ማለት ነው። ከዛም ቤተ-እስራኤል ወይም ደግሞ ኢትዮጵያን ጀዊሽ የሚሉ ወደ 3 ወይም 4 የሚደርሱ ቶፒኮች አሉ። አጫጭር ስለሆኑ በአንድ ክፍል ውስጥ የምናያቸው ነው የሚሆነው ማለት ነው። ታዲያ እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ይህን ቪዲዮ ስትጀምሩ ደግሞ ላይክ በማድረግ ጀምሩት። በተረፈ አብራችሁ ይቆዩ። መልካም ቆይታ። መጀመሪያ ላይ የምናገኘው እንግዲህ ዘ ሱልጣኔት ኦፍ ሸዋ ነው። የሸዋ ሱልጣኔት ቤዚካሊ ሱልጣኔት አሁን ለክርስቲያኖች ኪንግደም ካልን ለሙስሊም ኮሚኒቲ ደግሞ ሱልጣኔት ነው የምንለው ማለት ነው። ኦኬ ሱልጣኔት ኦፍ ሸዋ was one of the earliest Muslim sultanates of Ethiopian region። እንግዲህ ኢትዮጵያ ውስጥ ካሉ የጥንት የሙስሊም ሱልጣኔቶች ሱልጣኔት ኦፍ ሸዋ አንዱ ነው ይለናል። Its location was extended roughly from the present day ኖርዘርን ኢስተርን ሸዋ ቱ the ኖርዘርን ሀረርጌ ከየት ጀምሮ እስከየት አሁን ላይ ባለው ሰሜን ምስራቃዊ ሸዋ ኦኬ ጀምሮ እስከ ኖርዝ ሀረርጌ ድረስ ያለው ቦታ ይሸፍን ነበር። the first rulers of the sultanate ካሂል ኢብን አል ዋሊድ ተብሎ ይጠራል። የመጀመሪያው የዚህ ሱልጣኔት መሪ ማን ነው የሚባለው? ካሊድ ኢብን አል ዋሊድ right came to power around 896 AD. The ruling dynasty of this sultanate was called Muqazmite because they claimed descent from the Muqazmite clans of the South Arabia. እንግዲህ የዚህ ዳይናሲቲ ስም ማን ነው የሚባለው? ሙካዝማይት ተብሎ የሚጠራው ሙካዝማይት ዳይናስቲ እንለዋለን። because ከየት የመጣ ስለሆነ ሙካዝማይት ከሚባለው የሳውዝ አረቢያ ክላን ወይም ጎሳ የመጣ ስለሆነ ሙካዝማይት ዳይናስቲ እንላለን። ስለዚህ ስለ ሱልጣኔት ኦፍ ሸዋ ስናወራ የሙካዝማይት ዳይናስቲ የሚልም አብሮ ቅጥያ እንዳለው ማወቅ አለባችሁ። ለምንድነው ሙካዝማይት የተባለው ሲባል ደግሞ ሙካዙሚ ክላን ከሚባለው ሳውዝ አረቢያ ውስጥ ከሚኖር ክላን የመጣ ነው ተብሎ ስለሚታሰብ ማለት ነው። ካፒታሉን ስናይ ደግሞ the capital of the sultanate was ዋለሌ located in north ሀረርጌ በሰሜናዊ የሀረርጌ ክፍል የሚገኝ ዋለሌ ተብሎ የሚጠራ ቦታ ነበረ የዚህ የሱልጣኔት ኦፍ ሸዋ ዋና ከተማ ማለት ነው። The kind of relationship that existed between the sultanates of Shewa and the Zagwe kingdom is not clearly known. እንግዲህ during that time ኢትዮጵያን ያስተዳደረ የነበረው የዛጉዌ ዳይናሲቲ ወይ የዛጉዌ ኪንግደም ነበረ። በዋናነት ክርስቲያን ኪንግደም የሚባለው ማለት ነው። ያ ማለት እንግዲህ ከአክሱም ቀጥሎ ወደ ዛጉዌ ነው ስልጣን የተሸጋገረው ማለት ነው። ስለዚህ በሱልጣኔት ኦፍ ሸዋ እና በዛጉዌ ዳይናሲቲ ወይም ኪንግደም መካከል ክሊር የሆነ ሪሌሽንሺፕ እንዳለ የሚታወቅ ነገር የለም። but it is known that the sultanate was often at war with the kingdom of Damot in the southwest which weakened its power። ግን በደንብ የሚታወቀው ምንድነው አለ የሱልጣኔት ኦፍ ሸዋ ከዳሞት ኪንግደም ጋራ ጦርነት ውስጥ እንደነበሩ መረጃዎች ይጠቁማሉና ፓወሩ እየተዳከመ እንደመጣም ይነገራል። In the 13th century AD, Damot extended its power over the Sultanate of Shewa. ከዛም በ13ኛው ክፍለ ዘመን ዳሞት በሸዋ ሱልጣኔት ላይ የበላይነትን እያተረፈ መጣ። Above all, the rulers of the neighboring sultanates of Ifat to the east wanted to extend their rule over the Sultanate of Shewa. Alright? ከዛ ሌላ ማን የሚባል ሱልጣኔት መጣ? ኢፋት የሚባል ሱልጣኔት ወይም የሙስሊም ገዥ ማለት ነው። ወይም ደግሞ ምን በላችሁ መንግስት ልበላችሁ። ስለዚህ እሱ አሁንም በሱልጣኔት ኦፍ ሸዋ የበላይነትን እያገኘ እንደመጣ ይነግረናል። because of this they lead a constant campaign against it in 1285 or simply 13th century ማለት ነው። በ1285 AD the Muqazmite dynasty of Shewa was overthrown by the Walasma dynasty of Ifat። look አሁን እዚች ጋር መያዝ ያለባችሁ ፖይንት መሰላችሁ በ13ኛው መቶ ክፍለ ዘመን አካባቢ ከዳሞት ኪንግደም ጋራ ውጊያ እንደነበረው አንድ ፖይንት ይዛላችሁ።
ማነው ውጊያ የነበረው? ሱልጣኔት ኦፍ ሸዋ ማለት ነው። ከዛ ስልጣኑ ወይም አቅሙ ወይም ፓወሩ እየተዳከመ በመጣ ጊዜ ሌላኛ ሱልጣኔት መጣ። እሱም ሱልጣኔት ኦፍ ኢፋት የሚባለው በሱልጣኔት ኦፍ ሸዋ የበላይነትን እያገኘ መጣ ማለት ነው። ዴን ፋይናሊ በ1285 ኤዲ ሙካዝማይት የሚባለው ዳይናሲቲ ኦፍ ሸዋ ሙሉ በሙሉ በወላስማ ዳይናሲቲ ኦፍ ኢፋት ተተካ ማለት ነው። ስለዚህ ኢፋት ስንል ወላስማ ዳይናሲቲ የሚባል ነገር በውስጣችን ሊመጣ ይገባል። ኤንድ ሱልጣኔት ኦፍ ሸዋ ስንል ደግሞ ሙካዝማይት የሚባል ነገር ማሰብ ይኖርብናል ማለት ነው። ብዙ ውስጥ የምናያቸው ፖይንቶች እነሱ ናቸው። ቴን ሩለሩ ማን እንደሆነ የመጀመሪያው የሸዋ ሱልጣኔት ሩለር ካሊድ ኢብን አልዋሊድ የሚባል እንዲሁም በ896 ቢሲ ኤዲ እንደመጣ ሙካዝማይት የሚለው ደግሞ ሙኩዝሚ ከሚባለው የሳውዝ አረቢያ ክላን የመጣ እንደሆነ መያዝ ይጠበቅባቸዋል። ከዛ በተረፈ ደግሞ ካፒታል ዋለሌ የሚል ዋለሌ ኦኬ፣ እዚህ ጋር ካፒታሉ ዋለሌ በኖርዘርን ሐረርጌ አካባቢ የሚገኝ ቦታ እንደሆነ ልታውቁ ይገባል ማለት ነው ጋይስ። እንግዲህ ሱልጣኔት ኦፍ ሸዋ ባጭሩ ይችን ነው የምትመስለው። ሁለተኛው ደግሞ የዛግዌ ዳይናስቲ ነው። ዛግዌ ዳይናስቲ The Zagwe dynasty was founded around the mid-12th century by መራ ተክለ ሃይማኖት። እንግዲህ የዛግዌ ዳይናስቲ ደግሞ በ12ኛው መቶ ክፍለ ዘመን መራ ተክለ ሃይማኖት በሚባል መሪ ተጀመረ ማለት ነው። He was born in the province of Lasta, which was his power base. መነሻው እንግዲህ ከላስታ ነው። ላስታ የት ነው የሚገኘው? ላሊበላ አካባቢ ማለት ነው። Okay. Originally he was a general of Damot. The last king of Aksum. እዚህ ጋር the first king of ዛግዌ ዳይናስቲ ማን ነው ከተባላችሁ መራ ተክለ ሃይማኖት ነው። the last king of አክሱም ከተባለ ደግሞ ወይም አክሱማይት ኪንግደም ከተባለ ደግሞ ድልናኦድ ነው። ስለዚህ መራ ተክለ ሃይማኖት የድልናኦድ ወታደር ነበረ ወይም ጀነራል ነበረ ማለት ነው። ዜን ድልናኦድ እንዴት ላስት ኪንግ እንደሆነ ይታወቃል ማለት ነው። እሱን አስወግዶ ራሱን ተካ ማለት ነው። በሌላ ቋንቋ ምንም ብዙ ነገር መሄድ አያስፈልግም። ወይም ደግሞ በሆነ ሪሌሽንሺፕ ምክንያት ገብቶ ምን ሊል ይችላል? የራሱን የሆነ ዳይናስቲ ሊመሰረት እንደቻለ መገመት ይቻላል። ኤኒዌይስ ወደ ውስጥ ስንገባ he was married to the king's daughter by the name of ማሶበወርቅ። ሎክ ይሄ መራ ተክለ ሃይማኖት የሚባለው የድልናኦድ ልጅ አግብቷል። እሷም ማነው ስሟ? ሞሰበ ወርቅ ተብላ የምትጠራ ነበረች። ላተር መራ ተክለ ሃይማኖት overthrew his fathers-in-law and founded a new ruling family, the Zagwe dynasty, from 1050 up to 1270. Look, እዚህ ጋር እንግዲህ በ1050 አካባቢ ድልናኦድ የተባለው የመጨረሻው የአክሱም ንጉስ ጀነራሉ ደግሞ መራ ተክለ ሃይማኖት የተባለው አለ። ልጁን ይደርለታል። ልጁ መሰበ ወርቅ ትባላለች። ስለዚህ መሰበ ወርቅ የድልናኦድ ልጅ ነች። መራ ተክለ ሃይማኖት የኪንግ ድልናኦድ ጀነራል ነው፣ እንዲሁም አምቻው ነው። መራ ተክለ ሃይማኖት ደግሞ ድልናኦድ ምኑ ነው? አማቱ ነው። አማት ማለት ፋዘር ኢንሎው። ዜን ፋይናሊ ምን አደረገው? የአማቱን ስልጣን ወረረ ወይም ወረሰ ማለት ነው። ሙሉ በሙሉ በጋብቻ ምክንያት ገባና ሙሉ በሙሉ ተቀበለ ማለት ነው። ከዛም የራሱን ሩሊንግ ዳይናስቲ መሰረተ። ዛግዌ ዳይናስቲ ተባለ። ዛግዌ ዳይናስቲ ከመቼ እስከ መቼ ቆየ ከተባለ ከ1050 እስከ 1270 ማለት ነው። ከዛ ከ1270 በኋላ ደግሞ ማን ይቀጥላል ካል ሰለሞኒክ ዳይናስቲ ይቀጥላል ማለት ነው። ሰለሞኒክ ዳይናስቲ የሚባለው ከ1270 ይዞ እስከ መቼ? እስከ 1974 መንግስቱ ኃይለማርያም እስከመጣበት ድረስ ኦልሞስት ለስንት ዓመታት ያክል መሰላችሁ? ለ704 ምናምን ዓመት ያክል። ኦልራይት። ስለዚህ ሰለሞኒክ ዳይናስቲ ይቀጥላል። The Zagwe dynasty made its centers of the district of Bugna within Wag and Lasta at the base called Adafa near Roha or Lalibela. እንግዲህ መነሻው የት ነው ካል ላስታ ነው ወይም ቡግና ተብሎ ይጠራል። ያ አካባቢ የት ነው ከተባለ ወሎ ላስታ አካባቢ ላይ ያለ ነው። ወይም ደግሞ የዛግዌ የምንለው ከአገው ጋራ የተገናኘ ነው።
አገው ሲባል ሰምታችሁ ታውቃላችሁ። ሰው ከዛ ጋር ruling family ከዛ ነው የሚወጣው። The territory of the Zagwe kingdom extended from the most of the highland provinces of the ancient Aksumite kingdom in the north down to the South Shore in the south. The Lake Tana regions and the northern parts what is today Gojam in the west. እንግዲህ በስተምዕራብ በጎጃም በኩል ያካልላል ወይም ጎጃም ይይዛል። እንዲሁም ደግሞ የሌክ ጣና ሪጅን አካባቢንም ይይዛል ማለት ነው። በእሱ ደግሞ በየት በኩል ማለት ነው? በኖርዘርን ዳይሬክሽን ማለት ነው። ከዛም በደቡብ ደግሞ ሸዋ አካባቢ ድረስ ይደርሳል። በስተ ሰሜን ደግሞ አክሱም ሪጅን አካባቢ ላይ ይደርሳል ማለት ነው። ይህ እንግዲህ የዛጉዌ ኪንግደም ወይም ዳይናሲቲ ቴሪቶሪ ነበር ማለት ነው። The Agau maintained the ancient Aksumite traditions almost intact. The Zagwe rulers renewed cultural and trade contacts with the eastern Mediterranean region. እንግዲህ አገዎች ምንም አዲስ የሆነ ባህል አይደለም ያለው የአክሱምን ባህል ሃይማኖት ሁሉ ነገር ነው አክሴፕት ያደረጉት ማለት ነው። ኦራይት እንግዲህ አክሱሞች ምንድናቸው? ክርስቲያን ናቸው። ሶ የክርስቲያኖችን ካልቸር ነው ዛጉዌ ማምቶ ሪፍሌክት ያደርግ የነበረው ማለት ነው። The most important export items were ivory, spice and slave, while cotton, linen, silver, copper, vessels and newly minted coins were imported. እንግዲህ ኤክስፖርት የሚደረጉት እንደ ዝሆን ጥርስ፣ ቅመማ ቅመሞች፣ ባህሮች ምናምን ነገር ሲሆኑ ጥጥ፣ ብር፣ ኮፐር ወይም መዳብ እንዲሁም አዳዲስ ሜንቴን የተደረጉ ወይም የተሰሩ ሜንቴን የተደረጉ ገንዘቦች ኢምፖርት ይደረጉ ነበር ከውጭ። ስለዚህ እዚህ ጋር የምታዩት ሞስት ኦፍ ዘ ታይም ሁላችሁም በሚባል ደረጃ ይሄንን ታውቁታላችሁ። ላሊበላ ይባላል። የላሊበላ ውቅር አብያተ ክርስቲያን ወይም the Rocky Wing Churches of ላሊበላ ነው። ይሄ ቤተ ጊዮርጊስ የሚባለው ነው። ይሄ እንግዲህ the nine wonder ከሚባሉ በዓለም አቀፍ ካሉ ቅርሶች ውስጥም ነው። ኢትዮጵያም ከምትኮራበት አንዱ ቅርስ ነው። ሶ ይሄ ቅርስ እንግዲህ ወይም ቤተ ጊዮርጊስ ዋን ኦፍ the 11 Rocky Wing Churches of ላሊበላ ከላሊበላ 11 ውቅር አብያተ ክርስቲያን አንዱና ብቻውን የሚገኝ ነው። ሌሎቹ አስሮቹ አንድ ላይ የብቻውን የሚገኝ ነው። ሶ ይሄ እጅግ በጣም የሚገርም እጹብ ድንቅ የሆነ ህንጻም ተሰርቶ የነበረው በዛጉዌ ዳይናሲቲ ዘመን ነው ማለት ነው። ያ ማለት በኪንግ ላሊበላ ወይም በአፄ ላሊበላ ዘመነ መንግስት የተሰራ ነው ማለት ነው። Furthermore, the Zagwe period was well known in paintings and translations of some religious works from Arabic to Ge'ez. Alright, እንግዲህ በዋናነት የሚታወቀው በፔይንቲንግ ይታወቃል። ቋንቋ ትራንስሌት በማድረግ ስፔሻሊ ሪሊጂየስ የሆኑ ስራዎች ላይ ያ ማለት አረበኛን ወደ ግዕዝ በመቀየርም ከፍተኛ ስራ እንደሰሩ ይታወቃል። The Zagwe rulers were best known for the construction of cave semi-hewn or monolithic church ያ ማለት ከአንድ ውቅር ከሆነ ድንጋይ ወይም አለት ተፈልፍሎ የሚሰራ ቤተክርስቲያንን በመስራት በጣም ታዋቂ ናቸው እዛ አካባቢ ያሉት ማለት ነው። ለምሳሌ ቤተ ጊዮርጊስን ብትወስዱ built in the shapes of the perfect cross is the best among the churches of ላሊበላ that shows the extraordinary architectural skills of that period ወይም በዛ ሰዓት የአርክቴክቸራል ወይም የኪነ ህንፃ ጥበባቸው ምን ላይ ደርሶ እንደነበረ የሚያሳይ ነው። እንደምታዩት የፐርፌክት የሆነ ክሮስ ነው። ይህንን መስቀለኛ ቅርጽ ቀርጸው ከአንድ ወጥ ከሆነ ድንጋይ የቤተ ክርስቲያን ስራ ውስጡ ክፍት የሆነ ትልቅ ቤተ ክርስቲያን መስራት በዛ ታይም it's so difficult. The Lalibela churches are recognized as some of the finest structures in the Christian world, registered as UNESCO World Heritage Sites in 1970. እንግዲህ በ1978 ነው በዩኔስኮ የተመዘገበው። ስፔሻሊ በክርስቲያን ወርልድ ወይም በክርስቲያኖች ዓለም ውስጥ እጅግ በጣም እውቅና የተሰጠው የሚከበር የሚደነቅ ቤተክርስቲያን ነው ማለት ነው። Further refinements can be observed in the constructions and decorations of the Rocky Wing churches. The builders had utilized soft materials like sandstone, which was squarely cut and shaped into a variety of delicately decorated churches. እንግዲህ ቸርቹ በጣም ዲኮሬት ተደርጎ ነው የተሰራው ከድንጋይ ማለት ነው። አንድን ድንጋይ ዲኮሬት ለማድረግ ደግሞ የተለያዩ ቱሎችን ተጠቅመዋል ወይም ዩቲላይዝ አድርገዋል። ስፔሻሊ ሶፍተር የሆነ ማቴሪያል ላይክ እንደ ሳንድስቶን የመሳሰሉ ማቴሪያሎችን እንደተጠቀሙ ነው የሚነግረን ማለት ነው።
Once the Muslim Arab controlled the land along the Red Sea and North Africa, they made it difficult for Ethiopian Christian pilgrims to visit Jerusalem. Therefore, in order to mitigate this problem, the Zagwe king, especially Lalibela, took us the initiative to establish the second Jerusalem in Ethiopia. በዋናነት እንግዲህ ሙስሊም አረቦች የቀይ ባህርን መስመርና የሰሜን አፍሪካን ክፍል ሙሉ በሙሉ ኮንትሮል አድርገው ስለነበረ የላሊበላ ውቅር አብያተ ክርስቲያን ከመሰራቱ በፊት ኢትዮጵያን ክርስቲያኖች ወደ ጀሩሳሌም እየሄዱ ይሳለሙ ነበር ማለት ነው። ኦኬ ወይም ቅዱስ የሆነ ቦታ ሄደው ተሳልመው ይመጡ ነበር ጀሩሳሌም ላይ ወይም ኢየሩሳሌም የምትባለው ቅድስት ከተማ ላይ ማለት ነው። ሶ እሱን ጉዞ ለመቀነስ ወይም ደግሞ በሙስሊም ኮሚኒቲው መንገዱ ኦልሞስት ስለተያዘ ኦኬ ቀይ ባህር እንግዲህ የሚያልፉበት ነው ወይም የሰሜኑ የአፍሪካ ክፍል ማለፊያቸው ነው። እሱ በሙስሊም ኮሚኒቲው ወይም በሙስሊም አረቦች ኮንትሮል ስለተደረገ ሌላ እሱን የሚመስል ላሊበላ የተባለው ውቅር አብያተ ክርስቲያን ጀሩሳሌምን ሊተካ የሚችል ወይም ዘ ሰከንድ ጀሩሳሌም ተብሎ ኢትዮጵያ ውስጥ ሊሰራ ችሏል ማለት ነው። ስለዚህ ዋናው ዓላማው ወደ ኢየሩሳሌም የሚሄድን ጉዞ ለመቀነስ ነበር። እናም አሁን ላይ ሁላ ሳይቀር ብዙ ሰዎች ወደ ቅዱስ ላሊበላ ቤተክርስቲያን ጉዞ ያደርጋሉ ማለት ነው። ስለዚህ ጀስት ኢየሩሳሌም እንደሄዱ ተደርጎ ኤክስፔክት ይደረጋል ወይም ይቆጠራል። The Zagwe dynasty came to an end due to the internal problems of the royal successions and opposition from the group of claiming descent from the ancient ruler of Aksum. እንግዲህ የዛጉዌ ዳይናስቲ ሊወርቅ የቻለበት ምክንያት ኢንተርናል ፕሮብለም ነው። እሱም ኢንተርናል ፕሮብለም እንግዲህ የስልጣን ሽኩቻ ወይ ስልጣንን በሚረካከቡበት ጊዜ የዛጉዌ ዳይናስቲ ከሰለሞኒክ ዘር አይደለም ተብሎ ስለሚታሰብ ነው። ያ ማለት እንግዲህ አክሱሞች ያስተዳድሩ የነበረ ወይም ሲገዙ የነበረ ከሰለሞኒክ ዘር ነን ብለው ስለሚያስቡ ወይም ስለሚቆጠር ሰለሞናዊ ዝርያ ስላላቸው ነው ማለት ነው። ነገር ግን ዛጉዌዎች ጀስት የድልና አውድ ወታደር ነው እንግዲህ ተክለ ሃይማኖት የመራ ተክለ ሃይማኖት የሚባለው ስለዚህ ሰለሞናዊ አይደለም ራይት። በዛ ምክንያት እንግዲህ ጀስት እነዚህ የአክሱም ሩለሮች ውስጥ ላይ ብጥብጥ አነሱ ማለት ነው። The latter considered Zagwe king illegitimate rulers based on the legend of inserted in the Kibra Nagast that tells at the union of King Solomon of Israel with the King Shewa. እንግዲህ በክብረ ነገስት እንደተጻፈው ከሆነ ሰለሞናዊ ዳይናስቲ ወይም የሰለሞኒክ ዳይናስቲ የምንለው ወይም የሰለሞናዊ ስርወ መንግስት የምንለው የሰለሞን ልጆች የሆኑ ናቸው ማስተዳደር የሚችሉት ወይም መንገስ የሚችሉት። እሱም ከምኒልክ ፈርስት ወይም ፈርስት የሚባለው ምኒልክ የንግስት ሳባና የሶሎሞን ልጅ የሆነው ምኒልክ ወይም ቀዳማዊ ምኒልክ የሚባለው ማለት ነው። ከሱ ጀምሮ በ980 ቢፎር ክራይስት ወይም ከክርስቶስ ልደት በፊት 980 አካባቢ ጀምሮ የነበረ ነው። ከኪን ሸባ በኋላ እንግዲህ ልጇ ነው ስልጣን ላይ የወጣው እሱም ምኒልክ ቀዳማዊ ምኒልክ ነው። ከዛ በኋላ የልጅ ልጅ ምናምን እያለ እስከ ድልና አውድ ድረስ ተቀጠለ። በኋላ በመካከል ግን የዛጉዌ ዳይናስቲ ተፈጠረ ማለት ነው። ስልጣንን ከማን ተቀብሎ? ከሰለሞናዊ ማለት ነው ወይም ከአክሱም። Then based on the legend the power claimants contend that the Solomonic dynasty ruled the Aksumite state until its power was taken over by the Zagwe dynasty. Alright? ስለዚህ አክሱሞች ምን ብለው ነው የሚያስቡ መሰላችሁ? ዛጉዌዎች የያዙት ስልጣን ሰለሞናዊ ስላልሆነ ስልጣናችን ሊሰጠን ይገባል፣ አላግባብ ነው ሀገር እያስተዳደሩ ያሉት የሚል እንቅስቃሴ ተጀመረ። then the Solomonic dynasty ruled the Aksumite state until its power was taken over by Zagwe dynasty ማለት በዛጉዌ ዳይናስቲ እስከሚወሰድ ድረስ ሰለሞናዊ ስርወ መንግስት ነበር ሲያስተዳድር የነበረው። ስለዚህ ከ1050 ይዞ እስከ 1270 ድረስ ዛጉዌ ሲያስተዳድር ቆየና ይኩኖ አምላክ ruled from 1270 up to 1285 who claimed a descent from the last Aksumite king Dilnaud organized his forces assisted by some influential church men like Abuna Takla Haymanot of the Debre Asabo later Debre Libanos and engaged the last kings of the Zagwe dynasty Yitbarak in a battle. Look አሁን ይኩኖ አምላክ ማን ነው እዚህ ጋር ከተባለ የመጀመሪያው
የሰሎሞኒክ ዳይናሲቲ መስራች ነው ማለት ይቻላል። ኦራይት በሁለተኛው ዙር ማለት ነው። የመጀመሪያው እንግዲህ ያ ምኒልክ the first ነው። ዴን በኋላ ግን ሌላ ጣልቃ ገብቶ ስለነበረ ለሁለተኛው ዙር ይኩኖ አምላክ የሰሎሞኒክ ዳይናሲቲ መስራች ነው ማለት ይቻላል ማለት ነው ለሁለተኛ ጊዜ። ስለዚህ ስልጣኑን ከማን ነው የሚረከበው ማለት ነው? ከድልና ወድ ነው የሚሆነው። ከድልና ወድ ስልጣኑን በሚረከብበት ጊዜ ድልና ወድ እንግዲህ አስቡት በመሃል ብዙ አመት ከ1050 ይዞ እስከ 1270 ማለት ብዙ ነው። ስለዚህ ኦልሞስት the last king of Solomonic dynasty ድልና ወድ ስለሆነ ስፔሻሊ የአክሱም ማለት ነው። ስለዚህ ስልጣኑን የሚረከበው ከሱ ነው ማለት ነው። በመካከል ያሉት የዛጉዌ ዳይናሲቲ ላይ ያሉ ሰዎች ግን ሰለሞናዊ አይደሉም ተብሎ ስለሚታሰብ ያ ማለት እነ ኪንግ ላሊበላ ምናምን የመሳሰሉት ማለት ነው። ኦራይት ግን by default they are Christian kings ክርስቲያኖች ናቸው። ስለዚህ ይህን በሚያደርጉበት ጊዜ እንግዲህ የቤተክርስቲያን ውስጥ ያሉ ሰዎች አሉ የሃይማኖት አባቶች ስፔሻሊ አቡነ ተክለ ሃይማኖት ኦፍ ደብረ አሰብ ወይም በኋላ ደብረ ሊባኖስ የሚባለው ማለት ነው። እነሱና ሌሎችን በማስተባበር የዛጉዌ ዳይናሲቲ ላይ እንዲነሳ ወይም ዛጉዌ ዳይናሲቲ እንዲወገድ የማድረግ ስራ ተሰራ። እሱም የመጨረሻ የዛጉዌ ዳይናሲቲ መሪ ማን ነው? ይትባረክ የሚባል ነበር። ስለዚህ ይትባረክ ጋር በባትል ተገናኙ በጦር ሜዳ ማለት ነው። ሶ ይትባረክ 1216 up to 68 was killed in Gaint and ይኩኖ አምላክ assumed power in 1270። ስለዚህ ይትባረክ ማለት ከ60 እስከ 68 ወር ለ8 ዓመታት ያክል ያስተዳደረ ነው። ከዛ በኋላ እሱ ጋይንት የተባለ ባትል ላይ ጋይንት እንግዲህ ጎንደር ውስጥ የሚገኝ ነው። ደቡብ ጎንደር አካባቢ ማለት ነው። እዛ ላይ ተሸነፈና ዴን ፋይናሊ ማን ተተካ ማለት ነው? ይኩኖ አምላክ የተባለ የመጀመሪያው የሰሎሞኒክ ዳይናሲቲ በ1270 ተሾመ ማለት ነው። ዛት ማርክስ the end of the Zagwe period and the restoration of Solomonic dynasty። ከዛም የሰሎሞናዊ ዳይናሲቲ እንደገና ሪስቶር ተደረገ ወይም እንደገና ተመለሰ ማለት ነው። ኦራይት ሶ ይሄን ይመስላል ዛጉዌ። ከዛ ቀጥሎ የምናገኛት ሌላኛ ፖይንት ደግሞ የዳሞት ኪንግደም ነው። ኪንግደም ኦፍ ዳሞት። ኦኬ ኪንግደም ኦፍ ዳሞት was the medieval kingdom located south of the Apai or Blue Nile river። እንግዲህ ሜዲቫል ማለት የመካከለኛው ዘመን አካባቢ የሚገኝ ኪንግደም ነው። የሚገኘውም እንግዲህ በአባይ ወንዝ በደቡባዊ አቅጣጫ ወይም በብሉ ናይል ወንዝ በደቡብ አቅጣጫ እንደሆነ ይነግረናል። it was a powerful state that forced the Sultanate of Shewa to pay tribute right። ስለዚህ ኪንግደም ኦፍ ዳሞት የሚባለው እንግዲህ ሱልጣኔት ኦፍ ሸዋ ወይም ሙቃዝማይት ዳይናስቲ የሚባለውን በጣም ቻሌንጅ ሲያደርገው የነበረ እና ፋይናሊ ትሪቢዩት ወይም ግብር ሲያስከፍል የነበረ ኪንግደም ነው። it also defeated the armies of the Zagwe dynasty that were sent to subdue its territory። ምን አደረገ? ጀስት ቴሪቶሪውን ወይም ድንበሩን ለመጋፋት የመጡትን የዛጉዌ ዳይናስቲዎችን ሲያሸንፍ የነበረ ነው። ድፊት ሲያደርግ የነበረ ነው ዳሞት ኪንግደም የሚባለው ማለት ነው። ዳሞት conquered several Muslim and Christian territories. The Muslim Sultanates of Shewa and New Christian state under ይኩኖ አምላክ formed an alliance to counter the influence of Damot in the region። ፋይናሊ ምንድን ያደረጉ መሰላችሁ? እንግዲህ ዳሞት ትንሽ ሀያል ሆኖባቸው ስለነበረ ሙስሊሞቹና ክርስቲያን ቴሪቶሪዎችን እየወሰደባቸውም ስለነበረ ሙስሊሞችና ክርስቲያኖች በአንድ ላይ በማበር ስፔሻሊ የክርስቲያኖች አዲሱ ንጉስ ይኩኖ አምላክ የተባለው ማለት ነው ከሙስሊም ሱልጣኔቶች ጋር በጋራ አላያንስ ወይም ህብረትን በመፍጠር ዳሞት ዳይናሲቲ ላይ ወይም ኪንግደም ላይ ጀስት በጋራ ሲዋጉ እንደነበረ ነው የሚያመላክተው። however Damot's history as an independent entity ended after King Amdesion subdued it into the 14th century and remained under the influence of the Solomonic dynasty። እንግዲህ የዳሞት ሂስትሪ ሊያበቃ የቻለው መቼ ነው ካል በኪንግ አምደጽዮን የሚባለው እንግዲህ በ14ኛው መቶ ክፍለ ዘመን ሙሉ በሙሉ ወደ ሰሎሞናዊ ዳይናሲቲ ኢንፍሉዌንስድ እንዲሆን ወይም ተጽዕኖ እንዲፈጠርበት ካደረገ በኋላ ማለት ነው ወይም በስሩ ካስገባው በኋላ under the pressure of the Oromo attack some sections of the people of Damot were forced to move
of the Abai and settled in the southern Gojam during the last quarters of the 16th and early years of the 17th century. እንግዲህ የኦሮሞዎች አታክ ስለነበረ ወይም በዛ በኩል ጎሽሟቸው ስለነበረ ወይም ጥቃት ያደርሱባቸው ስለነበረ ከነበሩበት የዳሞት ኤሪያ ተነስተው ወደ ጎጃም ወይም ወደ ደቡባዊ ጎጃም ክፍል እንደሄዱ ይነገራል። ስፔሻሊ በ16ኛው እና በ17ኛው መቶ ክፍለ ዘመን የኦሮሞ ፖፑሌሽን ሙቭመንት ወይም የኦሮሞዎች ወረራ በነበረበት ታይም ማለት ነው። ኦኬ በዛ ሰዓት እንግዲህ ወደ ሰሜናዊ ክፍል እንደተጓዙና ወደ ሳውዝ ጎጃም አካባቢ ላይ ሳትል እንዳረጉ ይገመታል ማለት ነው። አይ ቲንክ አሁን ላይ ዳሞት ተብሎ የሚጠራው ጎጃም ውስጥ የሚገኝ መንደር አለ ወይም ቦታ አለ ማለት ነው። ያ ይመስለኛል፣ እርግጠኛ አይደለሁም ግን እዚህ ጋር ግን ዳሞት የሚባል ጎጃም ውስጥ ቦታ አለ። ኦኬ ልክ ሞጣ የሚባል እንዳለ ቢቸና እንደሚባለው ሁላ ዳሞት የሚባል የጎጃም ክፍል አለ። ሜቢ እሱም ሊሆን ይችላል ማለት ነው። ሌላኛውና አይ ቲንክ የመጨረሻ ይመስለኛል ያ የመጨረሻው ነው። ቤተ እስራኤል ወይም ደግሞ ኢትዮጵያን ጀዊሽ የሚባለው ቤተ እስራኤላውያን የሚባለው የኢትዮጵያ አይሁዶች ማለት ነው። ስለነሱ እናወራለን። Here the Bete-Israel were one of the occupational castes in Ethiopia. Occupational castes are peoples marginalized because of their occupations such as pottery, blacksmith, and leather working, which the large community considered them lowly. Look, እነዚህ ፒፕሎች እንግዲህ ኦኩፔሽናል ካስት ኦኩፔሽን እንግዲህ ስራ ነው፣ የስራ ዘርፍ ነው። therefore እነዚህ ሰዎች ብዙ ጊዜ ስራቸው እንግዲህ የሸክላ ስራ፣ የሽመና ስራ ምናምን ቅጥቀጣ ምናምን ነገር ነው እና ጀስት እነሱ በሚኖሩበት አካባቢ ላይ ጀስት ጥሩ ስም አይሰጠው። የሆነ የሸማ ስራ የሚሰራ፣ የብረት ቅጥቀጣ ስራ የሚሰራ፣ የሸክላ ስራ የሚሰራ ሰው እንደ ዝቅተኛ ማህበረሰብ ተደርጎ ኮንሲደር ይደረጋል። ኦራይት ሌላ ቀጥያ ስም ይሰጣቸዋል፣ መጥፎ ስድብ ምናምን ነገርም ይሰጣቸዋል ስቲል እስካሁኑ ታይም ድረስ ማለት ነው። ኦራይት ስለዚህ እነዚህ ሰዎች ይህን ይሰሩ ነበረ ማለት ነው። The Bete-Israel used to live in ወግራ፣ ቋራ፣ ጸገዴ፣ ወልቃይት and ሰሜን። እንግዲህ ሰሜናዊ የኢትዮጵያ ክፍል ስፔሻሊ የጎንደር አካባቢ የሚኖሩ ናቸው እነዚህ ቤተ እስራኤላውያን የሚባሉት ማለት ነው። ኦራይት The relationship between the Christian kingdoms and the Bete-Israel was not always peaceful. እንግዲህ ሰላማዊ አይደለም። ቤተ እስራኤልና የክርስቲያን ኪንግደሙ ሰላማዊ የሆነ ኑሮ አይደለም የሚኖሩት። ግን ቤተ እስራኤል ወይም እስራኤል ጀዊሾች ወይም ጀዊሾች ኢትዮጵያ ውስጥ ሊሰሩ መጡ። ሜቢ ዲቴሉ ካለ እናየዋለን። ካልሆነ ግን እስራኤል የምትባል ሀገር በጥንት ጊዜ ነበረች፣ ከዛም ፈረሰች። ከፈረሰች በኋላ በየዓለማቱ ተሰደው ወደ ኢትዮጵያ የመጡት ቤተ እስራኤል ተብለው ተጠሩ ማለት ነው። ኦራይት ከዛም በ1948 ነው እስራኤል የምትባል ሀገር የተመሰረተችው። ኦልሞስት 70 ምናምን ዓመቷ 80 ምናምን ዓመቷ ማለት ነው። ሶ የ70 ምናምን ዓመት እድሜ ያላት ሀገር ነች አሁን መካከለኛው ምስራቅ እያመሰችው የምትገኘው ማለት ነው። The revolt against the increased religious, economic and political pressures of the Christian Highland Kingdom. They revolted against the increased religious, economic and political pressure. ያማት ፖለቲካዊ ግፊት አለ፣ ኢኮኖሚካዊ ግፊት አለ፣ ሃይማኖታዊ ግፊት አለ። ቢኮዝ ሃይማኖታዊ ግፊት ስፔሻሊ ዲያር ጀዊሽ ጁዲዝም ናቸው ወይም አይሁዳዊ እምነት ነው የሚያመልኩት ማለት ነው። ስለዚህ ክርስቲያን ኪንግደም ደግሞ ኦልሬዲ ክርስቲያን ሰው ክርስቲያን እንዲሆኑ ይገፋፋቸዋል። በዚህ ምክንያት እንግዲህ ከፍተኛ የሆነ ግፊት ስለሚደርስባቸው እነሱ ደግሞ ሪቮልት ወይም ደግሞ አመጻ ላይ ይገባሉ ማለት ነው። During the period between 1413 and 1478, the pressure changed dramatically from the gradual encroachment to full-scale war led by the emperor. The most serious war was that they made against King Yisak. Look እንግዲህ ከ1413 እስከ 1478 አካባቢ ላይ ከፍተኛ የሆነ ፕሬሸር ደርሶባቸው የነበረና ጦርነትም የገጠሙበት ስፔሻሊ ኪንግ ይስሐቅ የተባለ ወይም በንጉስ ይስሐቅ ዘመን ማለት ነው። About 1413 the king conquered them in ዋግራ። ኪንጉ ምን አደረጋቸው? ዋግራ ላይ ሙሉ በሙሉ ተቆጣጠራቸው ማለት ነው። ማን? ይስሐቅ የተባለው ንጉስ። As a result of their severe defeat they were forced to convert to Christianity. እንግዲህ ብዙዎቹ በዚህ ግፊት ምክንያት ጀዊሽ ነበሩ፣
ወይም አይሁዳዊ እምነት የሚከተሉ ነበሩ። ከዛ ክርስቲያኖች እንዲሆኑ የተደረገበት ሁኔታ ነበር ይለናል። ስለዚህ ጋይስ ወገራ ማለት ወገራ ጀስት ጎንደር ላይ ያለ ቦታ ነው ብያቸዋለሁ። ወገራ አካባቢ ወልቃይት ወይም ደግሞ ሰሜን ወይም ቋራ የሚባል ቦታ ላይ ነው የሚኖሩ ብለናል። ስፔሻሊ ወገራ ያሉትን ኮንካይር አደረጋቸው ማለት ነው ኪንግ ይስሐቅ። ከዛም ክርስቲያኒቲ እንዲቀበሉ ወይም የክርስትና ሃይማኖት እንዲቀበሉ አደረጋቸው። ይስሐቅ proclaimed that he who is baptized in the Christian religion may inherit the lands of his father. Otherwise, let him be a fallacy or exile, from which the name falasha might be derived. Look, አሁን ፕሮክላሜሽኑ ወይም አዋጁን መሰላችሁ ተጠምቆ ክርስቲያን የሆነ ቤተ እስራኤላዊ የአባቱን መሬት መውረስ ይችላል። inherent the land of his father. ከዛ ውጭ ግን ፈላሻ ወይም ስደተኛ ተብሎ ስም ይሰጠዋል ማለት ነው። ስለዚህ ፈላሻ የሚባለው ስያሜ የመጣው ያው ክርስቲያን ሳይሆኑ የቀሩት በዛው በአይሁድነታቸው የቀጠሉት ፈላሻ የሚባል ስያሜ ተሰጣቸው ማለት ነው። የተቀሩት ግን ክርስቲያን ሆነው ምናምን ጀስት የአባታቸውን መሬት በመውረስ እንደ ኢትዮጵያውያን እኩል የመኖር እድል ተሰጥቷቸው ነበር። because of their refusal to the above decree, they were provided of their rights to inheritable land. In order to survive, the Bete-Israel developed handcrafts. አያችሁ እንግዲህ ድክሪ ስንል ድንጋጌ ነው። ሰው ላይ ያለውን ድንጋጌ ባለመቀበላቸው ምክንያት መሬት መውረስ አልቻሉ። ስለዚህ የአባቴ መሬት ነው የአባቴ መሬት ወርሳለሁ እንደዚህ ቦታ ምናምን የሚባል ነገር የለም። ጀስት መኖሪያ ብቻ አላቸው። ከዛ ሲኖሩ ለልጅ ማውረስ ምናምን የሚባል ነገር የለም። ስለዚህ የእርሻ መሬት ምናምን ስለሌላቸው ሃንድ ክራፍት ወይም ደግሞ እደ ጥበብን መሰረቱ ማለት ነው። ሰው በዛ ምክንያት የሽመና ስራ፣ የብረት ቅጥቀጣ፣ ፖተሪ ወይም የሸክላ ስራ ምናምን የሚባሉ ስራዎችን እንዲሰሩ ተገደዱ ማለት ነው። እነሱ በዛ ስራ ይታወቃሉ ማለት ነው። ያንንም የሚሰሩት የእርሻ መሬት ስለሌላቸው ወይም የሚወርሱት መሬት ስለሌላቸው ክርስቲያኖች ስላልሆኑ ነው። They probably received an additional incentive to become blacksmiths from Jacob's desire to improve the weaponry of the Christian army. From the reigns of the Jacob from 1434 up to 1468 on, a group of blacksmiths traveled with the royal court. ስለዚህ እነዚህ ስሚዝ የሚሰሩት ወይም ደግሞ የብረት ቅጥቀጣ ምናምን የሚሰሩት ሰዎች ስፔሻሊ የያዕቆብን ዲዛየር ክርስቲያን የመሆን ዲዛየራቸውን ማለት ፍላጎቱን ስላላሟሉለት ቤዚካሊ ምንድነው ሲያደርግ የነበረው የክርስቲያን ዊፕነሪ ወይም ደግሞ የጦር መሳሪያ ሰሪዎች ሆነዋል። ጦር ጋሻ ምናምን እንዲቀጠቅጡ እንዲሰሩ ምናምን የማድረግ ስራም ሲሰራ ነበር ማለት ነው። ሁለተኛው እንግዲህ ዘርዓ ያዕቆብ የሚባለው ከ1434 እስከ 1468 የገዛ ነው። On a group of blacksmiths traveled with the royal court. Other Bete-Israel survived by withdrawing to economically marginal area. After 1540, they broadened their ranges of crafts from the blacksmiths to builder. Right? እንግዲህ ብዙ ተቃውሞ ይገጥማቸዋል። ወደ ሮያል ኮርት ይሄዳሉ። አንዳንዴም ለክርስቲያን አርሚዎች የጦር መሳሪያ እንዲሰሩ ይደረጋሉ። አንዳንዴም ክርስቲያን እንዲሆኑ ይገደዳሉ። ነገር ግን ከ1540 በኋላ ይሄ ክራፍትሜን የሚለውን ወይም ብላክስሚዝ የሚባለውን ነገር ወደ ቢልደር ከፍ አደረጉት ማለት ነው። Some of the ruins and still standing structures are located in ጉዛራ፣ ጎርጎራ and አዘዙ። ለምሳሌ የጉዛራ ቤተ መንግስት ይባላል። ልክ እንደዛ ቢልዲንግ የክርስቲያን ኪንግደሞችን ህንጻዊ መስራት ስራ መሳተፍ ጀመሩ ማለት ነው። ይሄ የሚሆንበት ምክንያት ምንድነው ከተባለ ኢነረንት የሚወርሱት መሬት የላቸውም። ስለዚህ ያላቸው አማራጭ የእደ ጥበብ ስራ መስራት ነው፣ ሸክላ መስራት ነው፣ የተለያዩ የብረታ ብረት ስራዎችን መስራት ነው። In addition to such kind of economic experiments, they had maintained a high degrees of religious integrity and social self-isolation.
ከዛ በተጨማሪ ደግሞ ምንድን እንዲወስኑ አደረጋቸው? religious integrity and social self isolation social self isolation ማለት ሶሻሊ አይዞሌት የሆኑ ናቸው የተለዩ ናቸው ለብቻቸው ነው የሚኖሩት because ባዕዳ ናቸው ተው የሚታሰበው እስራኤላዊ ስለሆኑ በሃይማኖቱም ከአካባቢው ማህበረሰብ ጋር አይመሳሰሉ right maybe የሚገናኙት እንግዲህ በቋንቋ ነው የአካባቢውን አማርኛ ቋንቋ እንዲናገሩ ይደረጋል ማለት ነው ግዕዝም ከሆነ ግዕዝ in the field of religion most of the texts and prayers such as Tazaza Sambat, the most important Bete-Israel text, probably date from the period of Zagwe. Their influences of Ethiopian Orthodoxy include the Sunday Sambat, circumcision, and dietary rules, which developed over a long period of time. እዚህ ጋር የምመሰላችሁ በሪሊጂየስ ፊልድ ስናይ እንግዲህ ትእዛዘ ሰንበት የሚባል አለ የቤተ እስራኤሎች ኢምፖርታንት ቴክስት ነው ስፔሻሊ ከዘር ያዕቆብ ጀምሮ የነበረ ነው እና ደግሞ የኢትዮጵያ ኦርቶዶክስ ቸርች ከፍተኛ የሆነ ተጽዕኖ ፈጥሮባቸው ነበር ይሄ ሰንደይ ሰባት የሚባለው ሳተርዴይ ሳባት circumcision እና dietary rule የሚባሉት እንግዲህ በዚህ ፔሪየድ ዴቨሎፕ የሆኑ ናቸው from the reign of Zagwe of King Sisinius Zagwe to King Sisinius they made repeated effort to maintain their independence ከመቼ ጀምሮ ከዘርያቆብ ጀምሮ እስከ ሲሲኒዮስ ድረስ ሲሲኒዮስ ማለት የአፄ ፋሲለደስ አባት ነው እስከዛ ዘመን ድረስ ራሳቸውን ኢንዲፔንደንት ለማድረግ ወይም ነፃ ለማውጣት ብዙ ሲጥሩ ነበር repeated effort ወይም ተደጋጋሚ የሆነ ሙከራ ሲያደርጉ ነበር they sought to do this by supporting rebellion governors Imam Ahmed bin Ibrahim al-Ghazi and rebel pretender to the throne አያችሁ they sought to do this by supporting ሪቢሊየስ ገቨርነር ማለት እንግዲህ አማጺው መሪ የሚባለው አህመድ ኢብን ኢብራሂም አልጋዚ የሚባል የሙስሊም ሱልጣኔት አይ ቲንክ የአዳል ሱልጣኔት መሪ ነው ወይም በክርስቲያን ኮሚኒቲ ደግራኝ አህመድ ተብሎ ይጠራል ግራኝ መሐመድ የሚባለው ማለት ነው እሱንም ሳፖርት በማድረግ ከክርስቲያኖች ራሳቸውን ነፃ ለማውጣት ሙከራ ሲያደርጉ ነበር However, they were gradually crushed by the King Sisinius and lost their independence. ነገር ግን ራሳቸውን ነፃ ማውጣት አልቻሉም ሙከራቸው ሳይሳካ ቀረ ስፔሻሊ በአፄ ሲሲኒዮስ ክራሽ ተደርጓል ሙከራቸው ማለት ነው ከዛም ኢንዲፔንደንት ሳይሆኑ ቀጠሉ ማለት ነው ዜና አሁን ላይ በቅርብ ሰዓት በዚህ በ21ኛው መቶ ክፍለ ዘመን ማለት ነው በ19 ምናምን ጀምሮ ኢቭን በ2000 አካባቢ ሁላ ጀምሮ ወደ እስራኤል እየተጓዙና እየሄዱ ያሉበት ሁኔታ ነው ኦልሞስት አብዛኞቹ በሚባል ደረጃ ከኢትዮጵያ ወጥተው ወደ እስራኤል ወደ ርስት ሀገራቸው የሄዱበት ሁኔታ ነው ያለው ማለት ነው ጋይስ እንግዲህ ይሄን ይመስላል ዩኒቱ ጥያቄዎች በኤክሰርሳይዝ አካውንታችን ይሰራሉ እስር ላይ ኢትዮጵያን ኤጁኬሽን ኤክሰርሳይዝ የሚል ዩቲዩብ ቻናል አለ እሱን ሰብስክራይብ አድርጉት እንዲሁም የተለያዩ ጥያቄዎች ከሂስትሪ በተጨማሪ ሌሎች ማለት ነው የሚሰሩበት ቻናል ስለሆነ ሰብስክራይብ በማድረግ የፈለጋችሁትን ጥያቄዎች ማግኘት ትችላላችሁ በሚቀጥለው በዩኒት 4 the middle age and early modern world from 580 AD up to 1789 right እስከዚህ ድረስ ያለውን የምናይበት ዩኒት ነው የሚሆነው ማለት ነው ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ በተረፈ ሐሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ አሳውቁኝ ያላችሁበት ሰላማችሁ ይብዛ መልካም ጊዜ ባይ